أرزت زينا برينا فنوت السلام لا يأبي وراري سرويت بكبار مساري تاجزو جاك فانو قارمك دامون تكتلو فانو مقوا قامسي هكذا ونصحالي تقاتي يسنا زري جنال تبالة برقاري جنرال تفرى مامو يأمر حزب تقلي قدلا لوسيلو تناقرو لا حزب وسيل فانو كتمان سيلك اي حاجري تو منغست جن بتانك سلاماي زيغوش لاي زمتا سيل ي عالم اقف ي زيناو تارو رويترز زغبا غوندر انغرب سربيت ينبرو ي حق تاراميوچن بادلوبت ي ابي وراري سراوي تنانت مچفچفو تسما ي تگراي كلل لت اورنت ي تزغاجنو مبالون استبابله تين استلن يتودداشو نيت كبراشو ي بيتا امارا ميديا ارماستملكاشتاچن بيالاچو بت اكبروتاي سلامتاچن رسيالن اهول لساتو يدرسونن صبر مرجوچن يزن قربنال ከዝግጅታችን ፍጻሜ ድረስ አብራችሁን ቆናችሁ ቀደም ሲል ያሰማናችሁና ሌሎች መረጃዎችንም የምናርሳችሁ ይሆናል አብራችሁን ቡሬና ፍኖተ ሰላም ላይ የአብይ ወራሪ ሰራዊት በከባድ መሳሪያ የታገዘ ውጊያ ከፋኖ ጋር መቀጠሙን ተከትሎ ፋኖን መቋቋም ሲያቅተው ንጹሃን ላይ ጥቃት እየሰነዘረ ይገኛል ተባለ። የበንዲ እንዳለ የገባው የአብይ ወራሪ ሰራዊት የተባለው ታጣቂ ከተማረከና ከተደመሰሰ በኋላ ሲፈተሽ አብዛኛው የኦነግ ሸኔ አባል መሆናቸው በመታወቂያቸው ለማወቅ ተችሏል። ፋኖችም በንጹሃን ላይ የተከፈተውን ጥቃት ለመቀልበስ ከፍተኛ ተጋድሎ ያደረጉ ሲሆን በርካታ የአብይ ወራሪ ሰራዊትም ተማርከዋል። برقادة جنرال تفرى مامو يا أمارا حزب تقدي قطل على لو برقادة جنرال تفرى مامو كسامونو بزات تهيلو تشي تحسرو تنبالي بيتات شون ويزرو منن حيلين اسكاون لمايت اندال تفك ادالات شو غلز اوال جنرالو اييزو يانس فتلي لانيو قد دا يا أمارا كلل وقتاي هوني تانو جنرال تفرى يبلز اقرنا لما عدق على يا أماران حزب مولو بمولو تدق اسفتتو ببركوز ماسكير نو بلوال يا أمارا حزب تكفت بتن تقاتنو يتكالا كلوت يالوت برقادة الجنرالو يمساريا بلج أسلا لوم نسوحان تقر ተዋል ሲሉ ገልጸዋል የአማራ ህዝብ መፍትሄ የሚያገኙት በትግል ነው ያሉት ጄኔራሉ መመረጥ ያለበት በራሱ ልጆች ነው ሲሉም ተደምጠዋል ጄኔራሉ የአማራ ህዝብ ከጫፍ እስከ ጫፍ ተነቃንቋል ያሉም ሲሆን ዳር ሆኖ በመንጫጫት የሚመጣ ነገር የለም ብለዋል መንግስት የወሰነው ውሳኔ የወደው ራሱ ነው የአማራ ልጅ ኃይል ትጥቅ እንዲፈታ ሲወስን አማራን ትጥቅ በትጥቅ ሆኗል ብለዋል ህክምና መከልከላቸው እንደቀጠለ መሆኑን አንስተው የእርሳቸው ችግር ግን የአማራ ህዝብ እየደረሰበት ካለው ችግር እንደማይበሰም ተናግረዋል በሌላ በኩልም አርበኛው ዘመነ ካሴ እንዲሲል ተደምጧል ትግሉን ጀመርነው እንጂ ገና አልቋጨነውም ስለሆነ በአካለም በመንፈስም በርትተን ወደፊት መግፋትም እንቀጥላለን መቆም ፈጽሞ የማይቻል ነገር ነው አንድ ስንዝር እንኳን ወደ ኋላ መመለስ ፈጽሞ አይታሰብም ብለዋል ለአንድ ደቂቃ እንኳን ወደፊት ከመገስገስ ከቆምን እንደ ህዝብ እንጠፋለን ጠላት ፈጽሞ ፋታ ማግኘት የለበትም ሲል አርበኛ ዘመነ ካሴ ተናግሯል ለህዝቡ ሲል ፋኖ ከተማን ሲለቅ የሀገሪቱ መንግስት ግን በታንክ ሰላማዊ ዜጎች ላይ ዘመተ ሲል ዓለም አቀፍ የዜና አውታሩ ሮይተርስ ዘገበ። ፋኖ በዓለም አቀፍ ሚዲያዎች ሳይቀር ስሙ እየገነነ ከመሆኑ በላይ እጅግ የሰለጠነ በስብና የተገራ ከሌብነት የጸዳ ሲሉ እነ ዋሽንግተን አሞካሽተውታል። ሮይተርስ በበኩሉ ለህዝቡ ሲል ፋኖ ከተማን ሲለቅ የሀገሪቱ መንግስት ግን በታንክ ሰላማዊ ዜጎች ላይ ዘመተ ሲል ጠቅላይ ሚኒስትሩን አብጠልጥሎታል። ዋሽንግተን በተለይ ከተማ ለቆ የወጣው ፋኖ መንግስት የተከተለውን ያሰላማይ ዜጎች ላይ ያነጣጠረ በመሆኑ ነው ሲልም ገልጾታል። የአብይ አህመድ ጦር በበኩሉ በህዋ ሲቀርብበት የነበረበትን የሌብነት ክስ ዓለም አቀፍ የዜና አውታሮች ሳይቀር ሌባና የህዝቡን ንብረት የሚዘርፍ አጸያፊ ጦር ሲሉ ተናግረውት ነበር። የሀገሩን ህዝብ መጠበቅና መታደግ ሲገባው ታንክ በሰላማይ ዜጎች ላይ የሚያዘምት ኋላ ቀር ነውም ሲሉ ያጣጥሉታል። የጠቅላይ ሚኒስትሩ መንግስት አፈቀላጤዎች የቻሉትን ቢለፈልፉም ባስገራሚ ሁኔታ በአማራ አክቲቪስቶች ተበልጠው ድባቅ ተመተዋል። በሀገሪቱ ለለቅ የሚባሉ የሶሻል ሚዲያ ጂያንቶች የተቆጣጠሩት የአማራ አክቲቪስቶች በትዊተር የከፈቱት ዘመቻ ነገሩን አጥዞታል። የአብይ አህመድ መከላከያ በትግራይ የፈጸመውን የመድፈር ንጹሃንን የመግደል ስራውን በአማራ ህዝብ ላይም ፈጽሞታል። የወታደራዊ ስብዕና የሌለው የአብይ ቅጥረኛ ጦር በአለም ፊት ሌባው ጦርም ተብሎ ተጠልጥሏል። በሌላ በኩል ጎንደር አንገረብ እስር ቤት የነበሩ የህግ ታራሚዎችን ባሉበት የአብይ ወረራ ሰራዊት ትናንት መጨፍጨፉ ተሰማ። 42 የህግ ታራሚዎችን እስር ቤት ውስጥ ገብቶ የጨፈጨፈ ሲሆን 25 ማክሶሉንም ምንጮች ተናግረዋል። የተወደዳችሁ ተመልካቾቻችን ዝርዝር መረጃውን በማታ የዜናው ታራችን የምናርሳችሁ ይሆናል። የትግራይ ክልል ለጦርነት እየተዘጋጀ ነው መባሉን አስተባበለ። ለጦርነት የሚዘጋጅ ኃይል ሰራዊት አይቀንስም ዝግጅታችንም ለሰላም ብቻ ነው ሲሉ ረዳኢ ሐልፎም ተናገሩ። ትግራይ ለጦርነት እየተዘጋጀች ነው በሚል እየተሰራጨ ያሉ መረጃዎች ሐሰተኛ ናቸው ሲሉ ክልሉ ገልጿል። ከሰሞኑ ክልሉ ለጦርነት ዝግጅት እያደረገ ነው፣ በኃይል ተይዘውብኛል የሚላቸውን የክልሉን አካባቢዎች ነጻ ለማድረግ ወደ ኃይል እርምጃ ሊገባ ነው የሚሉ የተለያዩ መረጃዎች እየተሰራጨ ይገኛል። ትግራይ ለጦርነት እየተዘጋጀ ነው በሚል ስለሚሰራጭ
ባረጋገጠው መረጃ የከደሉ ጊዜ መንግስት ቃል አቀባይ ረዳ ኢሃልፎም ይህ ውሸት ነው 24 ሰዓት ሙሉ ክልሉ እየሰራ ያለው ሰላሙን ዘላቂ ለማድረግ ነው ጉዛችን ሁሉ ሰላም ነው ሲሉ አስተባብለዋል አቶ ረዳ ኢ ሰላሙን እንዲጠናከር ስለመንፈልግ ነው ታጣቂ ኃይሉን እየቀነስን ያለ ነው ካሁን ቀደም ከትግራይ በኩል ማውረድ የነበረብንን ትጥቅ በየጊዜው እያስረከብን መተናል በተፈራረምነው ስምምነት ከትግራይ የሚጠበቁትን እያደረግን ነው ቀረ የሚባል ነገር ያለ አይመስለኝም በቀጣይነትም ይህንን አጠናክረን ወደ ተሟላ ሰላም ለመሄድ የትግራይ በሮች ክፍት ናቸው ሲሉም ተናግረዋል በአዲስ አበባ ሸገር ቢሾፍቱና ወልቂጤ ከተሞች ማንነትን መሰረት ያደረገ የጅምላ እስር መኖሩ ተገለጸ። በአዲስ አበባ በቅርቡ በአዲስ አበባ ዙሪያ በተዋቀረው ሸገር ከተማ አስተዳደር ወልቂጤና ቢሾፍቱ ከተሞች ብሔርን መሰረት ያደረገ የጅምላ እስር መኖሩን በየከተሞቹ ያሉት ነዋሪዎቹ ቅሬታቸውን አሰምተዋል። በመዲናዋ ኮተቤ፣ ሳሪስ፣ ቄራ፣ ቡሌ ቡልቡላ፣ ሃና ማርያምና የተለያዩ ቦታዎች ላይ የጅምላ እስር መኖሩን ነዋሪዎች ገልጸዋል። ባለፈው ሳምንት ሐምሌ 28 2015 አዲስ አበባ ውስጥ ወንድሜ በድንገት አስሮብኛል ያሉ አንዲት ሴት ልክ ሲይዙት ይዘውናል ግን የት እንደሚወስዱን አላወቅንም ብሎ ነው ቴክስት ያደረገው ስትል ተናገራለች። በአካባቢው የሚገኝ ፖሊስ ጣቢያ ስንሄድ እዚህ የሉም ኮኮብ ጽፋ ትምህርት ቤት ነው ያሉት ብለውናል። እዚያ ስንሄድም እዚህ ያሉት ሐሙስ ዕለት የተያዙ ናቸው ብለው የመለሱን ሲሆን ከብዙ ልፋት በኋላ ኮተቤ አካባቢ ወንድራር ትምህርት ቤት መኖራቸውን አውቀን ትምህርት ቤት ውስጥ ስለሆነ ያሉት በየቀኑ ምግብ የምናደርሰው እኛ ነን ሲሉ ተናግረዋል። በተጨማሪም የታሰሩ ሰዎች አልፎ አልፎ መለቀቅ ከፈለጉ ብር እንደሚጠየቁም ተመላክተዋል። በአዲስ አበባ ዙሪያ በተዋቀረው ሸገር ከተማ አስተዳደር እንዲሁም ማንነት መሰረት ያደረገ እስር በስፋት እየተፈጸመ ነው የተባለ ሲሆን ስሜ እንዳይጠቀስ ያሉ ግለሰብ በተለይ በሰበታ ከተማ በርካታ የአማራ ተወላጆች ታስረዋል ብለዋል። ለአብነትም የሚፈልጉትን ሰው ስም ዝርዝር የያዙ የኦሮሚያ ፖሊሶች ከብሔራዊ አልኮልና አረቂ ፋብሪካ 4 ሰዎችን እንዲሁም በቅርብ ርቀት ከሚገኘው ከባለዛ ፋብሪካ 8 የአማራ ተወላጆችን ወስደዋል ነው ያሉት። የሰበታ ማረሚያ ቤት በእስረኞች መጨናነቁን እስረኞችን ለመጠየቅ ከሄዱ የተመረጡ ሰዎች መረጃው እንደደረሳቸው ገልጸውም እኛም አንድ ቀን መታሰራችን አይቀርም የሚመለከተው አካላት በንጹሃን ላይ የሚደርሰውን በደል ሊያስቆም ይገባል ብለዋል። ስሜ እንዳይጠቀሱ ያሉ ሌላኛው በጉራጌ ዞን የወልቂጤ ከተማ ነዋሪ እንደተናገሩት ሰሞኑን በወልቂጤ ከተማ ባልተለመደ መልኩ የክልሉ ፖሊስና የፌዴራል ፖሊስ አባላት በጋራ በመሆን በተለይም የአማራ ብሔር ተወላጅ በብዛት በሚኖሩባቸው ስፍራዎች ቅኝት እያደረጉ እንደነበር ገልጸዋል። ይህንን ተከትሎም አርብ ነሐሴ 5 2015 ሌሊት 5 ሰዓት ጀምሮ በብሔር አማራ የሆኑ ንጹሃን ሰላማዊ ዜጎችን እየተለዩ ወደ እስር ቤት በጅምላ መወሰዳቸውን ጠቁመዋል። የጸጥታ ኃይሎቹ ሌሊት ላይ ወደ መኖሪያ ቤታቸው በማቅናትና በር በማስከፈት እንዲሁም በኃይል ገንጥሎ በመግባት ያላንዳች ምክንያትና የፍርድ ቤት ትዕዛዝ በመያዝ ወደ እስር ቤቶችና ወደ አልታወቀ ስፍራ እንደሚወስዷቸው አስረድተዋል። የጸጥታ ኃይሎች ሰዎችን የሚይዟቸው ወቅትም አካላዊ ድብደባና የሰብአዊ መብት ጥሰት እንደሚፈጽሙባቸው ተናግረዋል። የሚያዙ ሰዎች ምንም አይነት ፖለቲካዊ እንቅስቃሴ ውስጥ የሌሉና አብዛኞቹ የጉልበት ሰራተኛ የሆኑ ናቸው ያሉት ነዋሪዎቹ የጸጥታ ኃይሎች ለምን ይህንን እንደሚያደርጉም የምናውቀው ነገር የለም ብለዋል። አክለውም ምንም አይነት ወንጀል ላይ ተሳትፎ ሳይኖረን ሊያስሩን ይችላሉ በሚል ስጋት ተደብቀን ያለ ነው ሲሉም ተረምጠዋል። በሌላ በኩል በቢሾፍቱ ከተማ በተለይም ቀበሌ 4 ተብሎ በሚጠራው አካባቢ ተመሳሳይ ድርጊት መፈጸም ከጀመረ ሳምንት ሆኖታል ይላሉ የከተማው ነዋሪዎች። ከቤት ለቤት ፍተሻ በተጨማሪ በስራ ቦታና በመንገድ ላይ ድርጊቱ እንደሚፈጸም ገልጸው ድርጊቱን የሚፈጽሙት የኦሮሚያ ፖሊስና ሚሊሻ እንዲሁም የፌዴራል ፖሊስ በጋራ በመሆን ነው ብለዋል። ነዋሪዎቹ ድርጊቱ በአማራ ክልል በሀገር መከላከያ ሰራዊትና በፋኖ መካከል ካለው ውጊያ ጋር በተያያዘ ሊሆን እንደሚችል ጠቅሰው ምንም አይነት ወንጀል ላይ ያልተሳተፉ ንጹሃንን በጅምላ ማሰር ተገቢ አካሄድ አይደለም ሲሉ ገልጸዋል። የዜጎችን ቅሬታ መሰረት በማድረግ የሚመለከታቸውን የመንግስት አካላት አዲስ ማለዳ እየጠየቀ ሲሆን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ በአካል መጣችሁ ያለውን ሁኔታ መታዘብ ትችላላችሁ በማለት በስልክ መረጃ ከመስጠት ተቆጥበዋል። የጉራጌ ዞን ፖሊስ አዛዥ ኮማንደር ጠጄ መሐመድ እንዲሁም ለስራ ጉዳይ ወደ ሌላ ቦታ ሄጃለሁ ስለ ጉዳዩ የሰማሁት ነገር የለም የሚል ምላሽም ሰጥተዋል። እንዲሁም የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አድኛ ስልክ ባለማንሳታቸው ምክንያት ምላሻቸውን ማካተት አልተቻለም። ዘገባው የአዲስ ማለዳ ነው። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።